የወራቤ ዩኒቨርሲቲ በተለያዩ ትምህርት መስክ ያሰለጠናቸውን 177 ተማሪዎችን ለመጀመሪያ ጊዜ አስመርቋል። ዩኒቨርሲቲው 5 ኮሌጆችና በ14 የትምህርት መስኮች በመደበኛ መራግብር ያሰለጠናቸው ተማሪዎችን ለምርቃት አብቅቷል። በዚህም 612 ወንዶችና 465 ሴት ተማሪዎችን የቀድሞ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ፣ የፌዴራል ሰላም ሚኒስቴር ሚኒስትር ወይዘሮ ሙፈሪያት ካሚልና የፌዴራልና የክልል ከፍተኛ አመራሮች በተገኙበት የምርቃት ስነ ስርዓት በዩኒቨርሲቲው ቅጥር ግቢ ተካሂዷል። ተመራቂ ተማሪዎች ከዩኒቨርሲቲ ያገኙትን እውቀትና ክህሎት አካባቢያቸውንና አገራቸውን ወደ መልካም አቅጣጫ ለማሻገር እንዲጠቀሙበት የምርቃቱ የክብር እንግዳ የሆኑት የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ገልጸዋል። የተማረና ያወቀ ሰው መምራት ቀላል ነው። የማሰብና የማሰላሰል አቅም ተጨምሮለታልና ከኋላው መንዳት ግን አስቸጋሪ ነው። ይጠይቃል፣ ይቃወማልና። የተማረን ያወቀን ሰው ማስተዳደር ቀላል ይሆናል፣ መግዛት ግን አዳጋች ነው። ስለዚህ ነው በትምህርት የበለጸጉ ሀገሮች የተሻለ ህብረተሰባዊ ለውጥ ለማየት የታደሉት። እናም አሁን ተምራችኋል፣ ለደረጃው የሚገባችሁ እውቀትና ክህሎት ጨብጣችኋል፣ ይህም ተመስክሮላችኋል። ይህንን የሚያረጋግጡ ቃላቶች በድግሪያችሁ ላይ ታትመው ታገኛላችሁ። እውቀታችሁን እና ትምህርታችሁን ሰፈራችሁን መቀየሪያ፣ አካባቢያችሁን ለተሻለ ደረጃ መለወጫ፣ አልፎም ተርፎ በብዙ ፈተናዎች የተወጠረችውን ይችን ዓለም ወደ መልካም አቅጣጫ ማስቀየሻ አድርጋችሁ ብታስቡትስ ለማለት እመርጣለሁ። ተመራቂ ተማሪዎች የስኬት ጎዳና ለማግኘት በአቋራጭ መንገድ ሳይሆን በጥራትና በትጋት መስራት እንደሚገባቸውም አሳስበዋል። የስኬት ጎዳና አድካሚ፣ ያለማቋረጥ መትጋትን የሚጠይቅ፣ አንዳንዴ ወድቆ መነሳትን በመለማመድ የሚገኝ እንጂ አቋራጭ የሌለው መሆኑን ላስገነዝባችሁ ፈልጋለሁ። እናም ትጉ፣ ታትሩ፣ ተስፋ ትቁረጡ በማለት ላበረታታችሁ እፈልጋለሁ። በወራቤ ዩኒቨርሲቲ ከፍተኛ ውጤት በማስመዝገብ ተሸላሚ የሆኑት ተመራቂ ተማሪ መቤትና ዮሴፍ ዳንኤል ለዚህ ስኬት መብቃታቸው የቤተሰብ አስተዋጽኦአቸው ከፍተኛ መሆኑን ተናግረዋል። ለዚህ ምርቃት፣ ለዚህ ሁሉ ሽልማት በመብቃቴ በጣም ኩራት ተሰምቶኛል፣ ደስ ብሎኛል። ቤተሰቦችንም እንኳን ደስ አላችሁ ማለት እወዳለሁኝ። ነገሮች ነበሩ። ይህ ሁሉ ቻሌንጅ ግን አልፈን ያው ለዚህ በመብቃቴ ደስ ብሎኛል። ማድረግ ያበቃኝን ፈጣሪን እጅግ አድርጌ ማመስገን እፈልጋለሁ በመጀመሪያ ደረጃ። ከዛ በመቀጠል ደግሞ ሁል ጊዜ ከጎኔ ሳይለዩኝ ከልጅነት ጀምሮ እስከ ዛሬ እያስተማሩኝ፣ እያለብሱኝ፣ የሚያስፈልገኝን ሁሉ እያደረጉልኝ ለዚህ ማድረግ ያበቁኝን ወላጅ እናቴና አባቴን በእጅግ አድርጌ ላመሰግናቸው እወዳለሁ። ብዙ ውጣ ወረዶች፣ ብዙ ፈተናዎች ያሉበት ነበር። እኛውን ግብ ያሰብኩትን ነገር ከግብ ለማድረግ በጣም ብዙ ትጋትን አድርጌ ያለው። ሲቀጥል ደግሞ ሁል ጊዜ ፈጣሪን ለምን ነበር ከስኬቴ እንዲያገናኘኝ ሁል ጊዜ ለምነው ነበር። ፈጣሪ ደግሞ ረድቶኛል። እኔ ደግሞ በጣም ብዙ ውጣ ወረዶችን አልፌ ያለው ለዚህ ክብር በመብቃቴ ለዚህ ክብር ያበቃኝን እግዚአብሔርን ሁል ጊዜ እጅግ አድርጌ አመሰግነዋለሁ።